የምትበሉት ምግብ መዳኔታችሁን መዳኔታችሁ የምትበሉት ምግብ ይሁን ምንም ያልነካው እርጥብ መሬት ሲያገኝ ጫማው ነው ልቆ የሚቀመጥ ሰው ነው ከተፈጥሮ ብዙ ነገር መሳብ የሚችል ከተፈጥሮ ጋር በጣም ተግባብቶ የተዋሃደ ሰው ነው ግልጽ ብለሽ እንድትቀርቢው እንድትነግሪው ያደርግሻል ያንን የጠየቅሽውን ጥያቄ እስኪ ገባሽ ድረስ ያስረዳሻል ህፃናትን ይረዳሉ እነሱን ያግዛሉ ያበረታታሉ አዲስ እይታ ነው የፈጠረልኝ አዲስ ተጠቃሚነት ነው ያረገው ሪኒው ነው ያረገኝ ጉልበቴ ጨምሯል አቅሜ ጨምሯል በተለያየ ጊዜ የተደረጉ ጥናቶች እንደሚያሳዩት ጤናማ የህይወት ዘይቤን የሚከተሉ ሰዎች ጤናማ የህይወት ዘይቤን ከማይከተሉት አንጻር በወንዶች 72 በመቶ በሴቶች ደግሞ 57 በመቶ የሞት መጠንን የመቀነስ አቅም አላቸው 75 በመቶ የማይተላለፉ ህመሞችን አስቀድሞ ለመከላከልም ይረዳል ይህንን ከግንዛቤ በማስገባት ለረጅም ጊዜያት በውጭ ሀገራት ያካበቱትን ሙያዊ ብቃት በመያዝ በዘርፉ ለውጥ ለማምጣት ወደ ሀገራቸው ከገቡ አመታትን አስቆጥረዋል ዶክተር ዳዊት መንግስቱ ጭን ደመጣውና ቦሌ ዌልነስ ሴንተር የሚል ድርጅት መክፈት ፈልጋለሁ ለንፍቃድ ማውጣት ስንጀምር ራሱ ዌልነስ የሚለው ቃል ራሱ ብዙ የተለመደ አይደለም በእኛ ሀገር ስለዚህ እሱንም ለመግለጽ መሞከር ነበረብኝ ዌልነስ ስንል ተክላላ ያንድን ሰው አካላዊ ስነ ልቦናዊ መንፈሳዊና ማህበረሰባዊ ጤና ሁሉ የሚያጠቃልል ነገር ነው እና ተቋማችንም በዚህ ላይ አተኩሮ እንዲሰራ ነው እየፈለግነው ማለት ነው ስለዚህ በአሁኑ ጊዜ በሻላ ዌልነስ ሴንተር የምንሰራው ዋናው የጤና ምክር አገልግሎት መስጠት ነው የጤና ምክር አገልግሎት ስንሰጥም ተላላፊ ያልሆኑ በሽታዎች ላይ በማተኮር ነው ይህ ማለት አንደኛ ልብ በሽታ ካንሰር ስኳር ደም ግፊት የመሳሰሉትን እነዚህን በሽታዎች እንዴት መከላከል እንችላለን መከላከል ደሞ እንችላለን ያ ከዛ ችግሩ ከተከሰተስ በኋላ እንዴት ያኗኗር ዘይቤያችንን በማስተካከል ነገሮችን መቆጣጠር እንችላለን በብዙ ጥናቶችም ውጭ ሀገር እንደሚያሳዩን አብዛኛዎቹ እነዚህን በሽታዎች በተለይ የልብ በሽታ ካል የጠበቡ የልብ ደም ስሮችን ወይም ደግሞ ስኳር ሁለተኛውን አይነት ስኳር ምንላቸውን አብዛኛዎቹ እንደገና ማስተካከል ሁሉ እስከሚቻልበት ድረስ በቂ ሳይንሳዊ ማስረጃ አለን ነው ለነዚህን ለማድረግ ደግሞ ከፍተኛ የሆነ ቴክኖሎጂና የረቀቀ እንትን የሚያስፈልገው ነገር ሳይሆን ሲምፕል ቀላል ሆኖ ያኗኗር ዘይቤዎች ናቸው ከዛ ውስጥ አንዳንዶቹ ለመጥቀስ ለምሳሌ አመጋገብ ጤነኛ ሆነ ያመጋገብ ስርዓት መድኃኒት እንደ ምግብን እንደ መድኃኒት ማለት ያለብ ምግብ መድኃኒት ነው እንደ የህክምና አባት ሃይፖክራትስ የተናገረው ከክርስቶስ ልደት ከ2000 ዓመታት በፊት የምትበሉት ምግብ መድኃኒታችሁን መድኃኒታችሁ የምትበሉት ምግብ ይሁን አሁን ደግሞ የስነ ምግብ ሳይንስ በረቀቀ መንገድ የሚያሳየ ምንድነው ጤነኛ ሆነ ያመጋገብ ዘይቤን በመከተል ብዙ በሽታዎችን መከታተልና ማስተካከል እንደምንችል ነው ከዶክተር ዳዊት ጋር ልንገናኝ ይቻለው እንዳጋጣሚ መስሪያ ቤታችን ውስጥ ትሬኒንግ ነበረ በመስሪያ ቤታችን ነርስ አማካኝነት ስልጠና ሲሰጥ እዛ ላይ ዶክተር ዳዊትን አወቅኩኝ የነሱን መስሪያ ቤትም የሚያደርጉትንም የሚሰሩትንም ስራ አስተዋወቁን በተለይ ከውፍረት ጋር ተያይዞ የተለያዩ በሽታዎች እንደሚመጡና ያንን እንዴት አርገ መከላከል እንደምችል ጥሩ የግንዛቤ ማስጨበጫ ፕሮግራም ነበር የተዘጋጀው እዛ ላይ ቼክ ተደረገን አጋጣሚ እኔና የስራ ባልደረባዬ ሳምፕል ሆነንና
ወተን ከድሚያችን ጋር ከቁመታችን ጋር ካለው የሰውነት ሁኔታችን ጋር ያለን የፋት መጠን የጡንቻ መጠንና አጠቃላይ ጤናችን ሁኔታ ከኦክሲጅን ከደም ግፊት ምናምን ጨምሮ እሱን ቼክ ተደረገ። አጋጣሚ ኤክሰስ ፋት ነበረኝ አላስፈላጊ ፋት ነበረኝ። ከዛ እሱን ለማስወገድ ፕሮግራሙን ጀመርኩኝ ማለት ነው። የመጀመሪያው ሳምንት የማጽዳት ወይ ደግሞ ክሊንዚንግ የሚባል ሳምንት ነበረ። በተሰጠን የምግብ መመሪያ መሰረት በሱ መሰረት እሱን ጀመርኩኝ። ከዛ በኋላ ይሄ ኤክሰስ ፋት እየቀነሰ መጣ። እንቅልፍ ላይ ያለው ነገር፣ የሰውነት ሻቋም ላይ ያለው ነገር፣ ሁሉ ነገር ለውጡን ታይዋለሽ። ከዶክተር ዳዊት ጋር በ10 አመታችን አካባቢ ጀምሮ እንግዲህ እስከ 20ዎቹ ድረስ አብረን ነው ትምህርት ቤት የተማርነው። ከዛ በኋላ ዶክተር ወደ ውጭ ሀገር ወጣ። እንደገና ከ35 አመት በኋላ ተገናኘን፣ ወደ ኢትዮጵያ ተመልሶ ማለት ነው። ስንገናኝ ያው ኒውትሪሽን እንደሚሰራ እና ኢትዮጵያውያንን ሊረዳ በሙያው እንደመጣ ታጫወተኝ። በወቅቱ እንዳጋጣሚ እኔ ከዚህ በላይ ወፍራም ነበርኩ ማለት ነው፣ እና ከሙያው ጋር የተያያዘ ስለሆነ ስለ ጤንነቴ ውፍረቴ ከገደብ በላይ እንደሆነና ይህንኑ ስራ ስለሚሰራ ለእኔ ሊረዳኝ ዝግጁ መሆኑን ነገረኝ። ከዛ በኋላ በሙያው የእሱን እርዳታ ከጥቂት ወራት ወዲህ አግኝቼ በሚያስደንቅ ሁኔታ 20 ኪሎ ቀነስኩ ማለት ነው። 20 ኪሎ ቀንሼ የልብ ችግር ነበረብኝ፣ አሁን ፍጹም ነፃ ነኝ። ደም ግፊት መድኃኒት ወስድ ነበር፣ አሁን ኦልሞስት መድኃኒቱን አቁሜያለሁ። እግሮቼ ላይ የነበሩ ችግሮች ነበሩ፣ አተነፋፈስ ላይ የነበሩ ችግሮች ነበሩና ይሄ ልጅነት አብሮ አደጌ አሁን እንግዲህ ከረጅም አመት በኋላ የኑሮ ዘይቤ እንዲስተካከልና የሙያው ቀዳሚ ተጠቃሚ እንደሆን ስለረዳኝ እጅግ በጣም ደስተኛ ነኝ። እንደዚህ አሁን እንደምታየኝ አልነበርኩም። በጣም ውፍረት ነገር ነበር። ዋናው በእርግጥ ክብደት ወይም ኪሎ መቀነስ አይደለም፣ የእሱም አላማ የኛ አላስፈላጊ የሆኑ ፋቶችን ማጥፋት ነው። እነዚህ ፋቶች በተለያዩ ሰውነታችን ክፍል ውስጥ ካሉ ለተለያየ በሽታዎች ያጋልጣሉ። ለፕሬዠር፣ ለስኳር፣ ለኮሌስትሮል፣ ለዩሪክ አሲድ፣ ለተለያዩ በሽታዎች እነዚህ ፋት ሰውነታችን ውስጥ አላስፈላጊ ፋት ይጠቅማል። አላስፈላጊ ኤክሰስ ፋት ሲኖር ለተለያዩ በሽታዎች ያጋልጣል። ስለዚህ እሱን የመቀነስና ኖርማል የማምጣት ስራ ነው የጀመር። በተለይ ለኔ አሁን ለንቅስቃሴ ለመተንፈስ እንደፈለኩ ለመሆን አድርጎኛል። በፊት ብዙ ኬርሽ በኋላ ድካም አተነፋፈስ ችግር ምናምን ነገሮች ይታዩ ነበር፣ ቶሎ መድከም የመሳሰሉ። እኛ ሀገር ትንሽ በመጀመሪያ ላይ እኔም ከውጭ ስመጣ በዚህ ዙሪያ ግንዛቤ ማስጨበጥና ሰዎቹ ደግሞ ያንን ተቀብለው በስራ ላይ የማዋል እንትን በጣም ከባድ ነገር ነበር። ምክንያቱም ለምሳሌ አመጋገባችን በሚመለከት ያ ሁል ቀን ስጋ ብንበላ ነው ደስ የሚለን ያለ አይደለም። ውሃን በሚመለከት አንዳንዴ እኛ ጋር የሚመጡ ሰዎች ውሃ እንዴት ነው ጠጣላችሁ ወይ ስላቸው ያ ካልጠማን አንጠጣም ይሉኛል። እና እንደዚህ እንትን ነው ያልተለመዱ ብዙ ነገሮች አሉ አይደለም። አሁን ግን ቀስ በቀስ በተለይ በከተሜው ሰው ሚዲያም ላይ በመስማት የሚሆን በማንበብም ግንዛቤው እየመጣ ነው አይደለም እንዴ? ብዙ ሰዎች ረጅም እድሜ መኖር ይፈልጋሉ፣ ቁመናቸው ውበታቸው ጥሩ እንዲሆን ይፈልጋሉ። ስለዚህ ነው ይሄ ዌልነስ የምንለው ቃል የሚመጣው ማለት ነው። ቀስ በቀስ ለውጥ እየመጣ ነው። እኔም ከመጀመሪያው ብዙ ኤክስፔክቴሽንም አልነበረኝም። ነገር ግን መስራት የሚገባኝን መስራት አለብኝ። ያ ስሎሊ በት ሹርሊ እንደሚሉት ፈረንጆቹ። ቀስ በቀስ ግን ለውጡን እያየ ነው። በዛም ላይ ደስተኛ ነኝ። አባቴ አቶ መንግስቱ ዳባ ይባላል። እናቴ ወይዘሮ ደሲቱ ታሲሳ ናት። የተወለድኩት ግንቢ ከተማ ነው፣ ወለጋ ውስጥ። እና ገና ህፃናት እያለን ነው ከግንቢ ወጣ ነው ማለት ነው።
ና አባቴ በስራ ምክንያት ወደ ተለያየ ቦታ ሄደ። ወደ ገዋን የሚባል ቦታ ትዝ ይለኛል ልጆኜ። ከዛ በኋላ እንደገና ወደ አዋሳ ተመለሰ። እስካሁን አባቴ አዋሳ ነው የሚኖረው። እና ኤሌመንታሪ ትምህርት ቤቴን አንደኛ ደረጃ አዋሳ ነው የተማርኩት። ከዛ አዳሪ ትምህርት ቤት ገባሁ። የኢትዮጵያ አድቬንትስ ኮሌጅ ኩየራ ማለት ነው። እና እዛ ሃይ ስኩል እንደጨረስኩኝ ወደ ውጭ ሀገር ሄድኩኝ። እዛ ኩየራ አድቬንትስ ትምህርት ቤት እያለሁኝ ብዙ ነገሮችን ያገኘሁት ለህይወቴ እዛ ነው። የትምህርት ቤቱ ዋና አርማን ብለው ሶስት ነገሮች ናቸው። አንደኛው ራስ head heart ልብ እና እጅ እና ከዛ በኋላ ያለው ህይወቴ በዛ ላይ ተመሰረተው ማለት ይችላል። እጅ ስንል እዛ ትምህርት ቤት ውስጥ ማንኛውም ተማሪ የሆነ የእጅ ስራ መስራት አለበት፣ መልመድ አለበት። ስለ ልብ ካወራን ከመንፈሳዊ ህይወት ጋር የተያዘ ነው። ጭንቅላት ደግሞ ያው ለትምህርት ነው እና በትምህርት በጣም ሲሪየስ ነበሩ። የጥናት ጊዜያችን ይታወቃል። የምንተኛው በተወሰነ ሰዓት ላይ ነው። ምግብ ምንበላው በተወሰነ ሰዓት ነው። እና እውነቱን ለመናገር ከዛ በኋላ ያለው ህይወቴ በዛ ላይ በጣም ተመስርቷል። በልጅነታችን ኦልሞስት እንግዲህ ከ9 ዓመት ጀምሮ ምናልባት እስከ 18 አካባቢ ድረስ ከ10 ዓመት ላላነሰ ጊዜ አብረን ኢንተመንት ሆነን ውሏችንም ክላሳችንም አቀማመጣችንም አንድ ላይ ነው። እና በእነዚህ ጊዜያቶች ከዳዊትም ማስታወሰው ነገር እጅግ ጂኒየስ ተማሪ ነው፣ ጠንቃቃ ነው፣ ደብተሮቹ ንጹህ ናቸው። ደብተሮቹ ብቻ ሳይሆኑ ባህሪው ንጹህ ነው። በስነ ምግባር ያደገ ነው። ሞራል ለሞራል ሴቶች ትኩረት ይሰጣል። በጣም ከሚያስደንቀኝና እውነት ከሆነው ነገር አንዱ በልጅነትህ የገባ ነገር እግዚአብሔር ቃል ልጅን በልጅነቱ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም የሚል ቃል በሱ ፍጹም ተግባራዊ ሆኖ አይቻልም። በዛ በልጅነቱ የነበረው የሞራል የግብረ ገብ የስነ ምግባር ባህሪ አሁን ከረጅም ጊዜ በኋላ ሳገኘው ያው የበለጠ ዳብሮ እንዳለ ሆኖ አግኝቼዋለሁና። የሁለተኛ ደረጃ ትምህርታቸውን እንደጨረሱ በወቅቱ ለጎበዝ ተማሪዎች የተዘጋጀውን ውድድር በማሸነፍ ወደ ቀድሞዋ ሶቪየት ህብረት የነጻ ትምህርት እድል በማግኘት አቅንተዋል። የከፍተኛ ትምህርት እድል ነበረ እና በውድድር ወደዛ ሄድኩኝ ማለት ነው። ወደ ውጭ ሀገር ሄድኩኝ። ውጭ ሀገር በመጀመሪያ ወደ ሶቪየት ህብረት፣ የቀድሞ ሶቪየት ህብረት፣ በአሁኑ ጊዜ ዩክሬን ኪቭ ከተማ። እዛ ከተማርኩ በኋላ እዛ የእንስሳት ህክምና ነው በፊት የተማርኩት። ወደ ጀርመን ሀገር ሄድኩኝ፣ ምዕራብ ጀርመን። እዛ ትምህርቴን ቀጠልኩኝ፣ የህብረተሰብ ጤና ሳይንስ እና ብዙ 3 ዓመት ደግሞ ሪሰርች ላይ ነበርኩኝ። የተለያዩ ሪሰርች ነው እዛ የሰራሁት። ከዛ ዶክትሬቴንም እዛ ሚዩኒክ ከተማ ባቪሪያ ውስጥ ሰራው ማለት ነው። ያ ገና ወጣት ነኝ፣ ገና ልጅ ነኝ። ቀላል አልነበረም። አንደኛ ሌላ ባህል ነው፣ ሌላ ቋንቋ ነው፣ አዲስ ሀገር ነው። በተለይ ብርዱ፣ የምግቡ በጣም ከባድ ነበር። ግን የማይለመድ ነገር አይደለም። የለም የውጭ ሀገር ለውጭ ሀገር ኑሮዬ ዋናው መሰረት የሆነኝ አስተዳደጌ ብቻ ሳይሆን በዛ በአዳሪ ትምህርት ቤት ውስጥ ያገኘሁት የህይወት ልምድ ነው ማለት እችላለሁ። ወደ ቀድሞ ሶቪየት ህብረት ሲሄድ እንደገና ቋንቋ መማር ነበረብኝ፣ የራሽያን ቋንቋ ማለት ነው። የራሽያው ቋንቋ በጣም ከባድም ነው፣ ነገር ግን በጣም ደስ የሚልም ቋንቋ ነው። በተለይ ለስነ ጽሁፍና ለግጥም ለመሳሰሉት በጣም የሚመቸው ቋንቋ ነው እና በጣም በደስታ ነው ቋንቋን የተማርኩት። ብዙ ጊዜ አልፈጅብኝም። በአንድ አመት ቋንቋን ከተማርኩ በኋላ ነው ወደ ትምህርት ቤት የገባሁት ማለት ነው። እና ወደ ጀርመን ስሄድም እንደገና ቋንቋ መማር ነበረብኛ፣ ጀርመንኛ። እሱንም በደስታ ነው ያደረኩት። ቋንቋ የመማር ፍላጎቱን በጣም አለኝ።
አንዳምት ቋንቋ ጀርመንኛ ከተማርኩኝ በኋላ ትምርቴን ቀጠልኩኝ ማለት ነው። ትምርቴን ስቀጥል ጀርመን ሀገር ባቪያሪያ ውስጥ ሚዩኒክ ከተማ በሚገኘው የታወቀ ሉድቪግ ማክሲሚሊያን ዩኒቨርሲቲ ይባላል እዛ ነው ትምርቴን ቀጠልኩት የሜዲካል ፋካልቲ ውስጥ እዛ የህብረተሰብ ጤና ሳይንስ ትምርቴን እዛ ስከታተል እግረ መንገዴንም ሪሰርች ላይ ነበርኩኝ በተለይ የሊቨር ትራንስፕላንቴሽን የሆነ ፕሮጀክት ውስጥ የጉበት የመለወጥ እዛም ውስጥ ሰርቻለሁ እንደዚሁም ሌሎች ጥናቶች እዛ ሳካሄድ ነበረ ከዶክተር ዳዊት ጋር ለአንዳንድ ጉዳዮች አሁን አንዳንድ ቦታ ሲሄድ ከሱ ጋር በጣም ይግባባል እና ብዙ ሰዎች አሁን ምንድን ነው የሚያደርጉት ወይ በትምህርት ደረጃቸው ወይ በኢኮኖሚ ደረጃቸው ምናምን ከሰው ጋር ትውውቅ ፈጥሮ ወይስ ተግባብቶ ሰላም ራሱ ሲባባሉ በዛ እንደ እንትናቸው ነው ዶክተር ዳዊት ጋር ስትመጡ ግን እንደዛ ነገር አጥንት አይደለም አሁን ሰፈር ውስጥ ሲሄድ በቃ በጣም ዝቅተኛ ኑሮ የሚሰሩ የሚኖሩ በጣም ጥቃቅን ምናምን ስራ ላይ የተሰማሩ ሰዎችን በጣም ነው የሚያበረታታ ህፃናትን ይረዳሉ እነሱን ያግዛሉ ያበረታታሉ በትምህርታቸው ጎበዝ እንዲሆኑ ጥሩ ደረጃ ላይ ደርሶ ነገ ደግሞ ሌላ ሰዎችን እንዲረዱ እንዲህ አይነት አስተዋጽኦ እያደረጉ ነው እና ትምህርቴን ከጨረስኩ በኋላ በዚህ ሜዲካል ፋካልቲ ውስጥ የራሴን ካምፓኒ ነው ያቋቋምኩት የፕራይቬት ሄልስ ኬር ካምፓኒ የምንለው የግል የሆነ የጤና ተቋም በሚዩኒክ ከተማ ማለት ነው ጂኤምኤ ኮንሰልቲንግ ይባላል እና ጂኤምኤ ኮንሰልቲንግ ላይ እንደ ፒኤልሲ ነው የራስ እንትን ነው እዛ ዋና ስራችን ምን ነበረ የማይግራንት ሄልዝ ምንለው የውጭ ሰዎችን ጤንነት በሚመለከት ነበር የኔ ዋና አተኩሮ ምክንያቱም ከውጭ የመጡ ብዙ ሰዎች አሉ እዛ የሚኖሩ ብዙ ጥገኞችም አሉ እና የእነሱን ጤንነት በሚመለከት ነበር ስሰራ የነበረው የጤና ምክር አገልግሎት ነው እግረ መንገዴንም ሌላ ትልቅ ድርጅት ነበር ሰፖርት አፍሪካ ኢንተርናሽናል ይባላል እና ሰፖርት አፍሪካ ኢንተርናሽናል በጀርመን ሀገር የተቋቋመ ድርጅት ነው ዋናው ስራው ደግሞ በአፍሪካ ውስጥ ያሉትን ዩኒቨርሲቲዎች መርዳት ነበር ያ በተለይ በሪሰርች እና በተለያዩ እቃዎች ያግዝ ነበር እና እኔም ደግሞ ለባቫሪያ ስቴት የዚህ ሰፖርት አፍሪካ የሚባለው ድርጅት ኃላፊ ሆኜ ሰራ ነበር ማለት ነው በተጨማሪም ስሰራ የነበረው ከመንግስት ከጀርመን መንግስት ድርጅቶች ጋር ከፍርድ ቤቶች ጋር የውጭን ሰዎች ጤንነት ተወካይ በመሆን እዛም በፍርድ ቤት እነሱን በመወከል ብዙ ሰርቻለሁ እንደ ስራ ባልደረባ ብዙ አርአያ መሆን የሚችል ሰው እንዳሰሪ ከሌሎቹ ጋር ካለው ግንኙነት ጋር አባታዊ ስሜትን ወንድማዊ ስሜትን ፈጥሮ የሚያሰራ ወደ እኔ ልምጣና ስለ ራሴ ልበል ካልኩኝ ደግሞ በጣም እንደ ታላቅ ወና እንደ ታናሽ ሆነን የምንሰራው እዚህ ዶክተር ዳዊት ይሄንን ስራ አርአያ ሆኖ ሲጀምረው ለብዙዎች መፍትሄ ሆኗል ለብዙዎች ምግባችን መድኃኒታችን ነው ምግባችን ጠቃሚያችን ነው ምግባችን ጎጃችን ነው ያንን ጋይድ ማድረግ ብቻ ሳይሆን እያንዳንዱ እጃችን ላይ ያለውን ነገር እንድንጠቀምበት ላይፍን በጣም አቅልሎ ነው የሚያያት ህይወትን ከተፈጥሮ ጋር ያጣምረዋል ብዙዎቻችን ለመዝናናት ኢንቨስት ማድረግ ይጠበቅብናል ዶክተር ለመዝናናት ሰማይ ማየት በቂው ነው ከተፈጥሮ ጋር በጣም ቅርብ ነው በጣም ቅርብ ነው እኛ ያቆሽሻናል ብለን ምናልፈው መሬት ሲሚንቶ ምንም ያልነካው እርጥብ መሬት ሲያገኝ ጫማው ነው ልቆ የሚቀመጥ ሰው ነው ከተፈጥሮ ብዙ ነገር መሳብ የሚችል ከተፈጥሮ ጋር በጣም ተግባብቶ የተዋሃደ ሰው ነው እና ትልቅ ጥንካሬ ሁላችንም ልንወርስለት የሚገባን ነገር እሱ ነው ላል በተለያየ ጊዜ ጥናታዊ ጽሁፎችን በማዘጋጀት ማሳተም የቻሉት ዶክተር ዳዊት አብዛኛዎቹን በስደተኞች የጤና ሁኔታ ላይና የህብረተሰብ ጤና ላይ ትኩረት እንዳደረጉ ይናገራሉ በእነዚህ ጥናቶችም
ብዙ ሽልማቶችን ማግኘት ችለዋል። እኛው የዶክተር ሳይንስ ስራ ሚዩኒክ ከተማ ሉድቪግ ማክሲሚሊያን ዩኒቨርሲቲ ውስጥ የሰራሁት ሪሰርች ውጤት ነው። የዶክትሬት ስራ ነው። እቺኛ ደግሞ በእንግሊዝ ሀገር ሚሊኒየም አዋርድ የሚባል እሱን በማሸነፍ ወይም ደግሞ እርዳታ በማግኘት የተሰራ የሪሰርች ውጤት ነው። እዛ ለሰራተኞች እንዲገለገሉበት ስራ ላይ የዋለች መጽሔት ናት። ይሄኛው በሚሊኒየም አዋርድ የተሰራው ሪሰርች የውጭ ሰዎችን በተለይ የስነ ልቦና ጤንነት በሚመለከት ነው እና የአኗኗር ዘይቤያቸውን እሱን በማስተካከል እንዴት የስነ ልቦና ችግር ያላቸው የውጭ ሰዎች መርዳት ይቻላል የሚል ሪሰርች ውጤት ነው። ጤናችን በእጃችን የምትለው በአማርኛ ቋንቋ የተሰራች የስራ ውጤት ናችም። በሊድስ ከተማ እና ቸርች አርበን ፈንድ እና የሊድስ ሜትሮፖሊታን ዩኒቨርሲቲ ከነሱ እርዳታ የተዘጋጀች መጽሔት ናት። ጤናችን በእጃችን የምትል እና እዛው እንግሊዝ ሀገር በሃድርስፊልድ ከተማ ሆኜ ከአንድ ከታወቀ ካምፓኒ ጋር የሰራ ነው። ዲቪዲዎች አሉ የተሰሩ ዲቪዲዎች። የኛውም ጤንነት በምርጫ የሚል ነው። በተለይ ስለ ልብ፣ ስኳር እና ካንሰር የመሳሰሉትን ተላላፊ ያልሆኑ በሽታዎችን ለመከላከልና ችግሩ ከተከሰተ መቆጣጠር እንዴት እንችላለን በአኗኗር ዘይቤ የሚል በራሳችን ቋንቋ የተዘጋጀች ዲቪዲ ናት። እኛ ደግሞ ቹዝ ሄልዝ ኤንድ ሊቭ ሎንገር የሚል ነው። በእንግሊዝኛ ቋንቋ ነው ያዘጋጀሁት። እሱም እዛው እንግሊዝ ሀገር የተሰራ ነው። ሌሎቹ የተለያየ መጽሔት ላይ ታተሙ እንደዚሁ የሪሰርች የጥናት ውጤቶች አሉ። እንደዚህ በተለይ በሚዩኒክ ከተማ ባቪያሪያ ውስጥ ነው ማለት ነው። ከሚዩኒክ ከተማ አስተዳደር ጋር አብሬ የሰራቸው እና ለመገልገያ የቀረቡ ጥናቶች ናቸው። እነዚህም ደግሞ አንዳንድ የታወቁ መጽሔቶች ላይ የታተሙ የኔ ሪሰርች ውጤቶች ናቸው። እዚህ መጽሐፍ ላይ የገባ አንድ የኔ ቻፕተር አለ። በተለይ ደግሞ የውጭ ሰዎችን ጤንነት በሚመለከት በጀርመን ሀገር በሚዩኒክ ከተማ እዛ ጀርመን ሀገር እያለሁ አንድ ለታወቀ ኢንተርናሽናል ድርጅትም ሰራ ነበር። ታሂሻን ኖን ኢንተርናሽናል ይባላል። ታሂሻን ኖን ኢንተርናሽናል እና ችኛውም እዛ ላይ የወጣ አንድ አርቲክል ነው። ያ የታወቀ ኢንተርናሽናል እንትን ድርጅት ነው። አሜሪካ ውስጥ ነው ዋናው ቤዙ። ሰፖርት አፍሪካ ኢንተርናሽናል የምንለው የአፍሪካን ሀገር ዩኒቨርሲቲዎች የሚረዳ ድርጅት ነው እና የተቋቋመው ጀርመን ሀገር ነው። እና እኔ ደግሞ ለባቪያሪያ ስቴት እዛ ሚዩኒክ ከተማ የባቪያሪያ ተወካይ ሆኜ እዛ ስራ አስኪያጅ ሆኜ ሰራ ነበር። እና እነዚህ ጥቂት የስራ ውጤቶች ናቸው ማለት ነው። ቀራረባቸው በጣም የተለየ ነው። የሚያስረዱሽ ነገር፣ የሚሰጡሽ ምሳሌ ትንሽ ከለመድ ነው የሌላ የስልጠና ሁኔታና የአቀራረብ ዘዴ የተለየ ነው። እዚህ ደግሞ መተን በየ15 ቀኑ በፕሮግራም ባለን ቁጥር ስመጣና ሳገኘው በጣም ትሁት ሰው ነው፣ በጣም መልካም ሰው ነው። የሚያስረዳሽ ነገር እንደ ሕክምና ባለሙያ አንድ የራሱን ድርሻ እንደሚወጣ ብቻ አይደለም፣ በቃ በደንብ እንትን ብሎ ጤናሽን ጠይቆ እንዴት ነው ተመችቶሻል እንደዚህ ነው ብሎ ጥልቅ ብሎ አስረድቶሽ ገልጾልሽ እና ደስ የሚል አቀራረብ አለው። ግልጽ ብለሽ እንድትቀርቢ እንድትነግሪው ያደርግሻል። እኔ ማደንቀው ብዙን ጊዜ ትጠይቂያለሽ፣ አይሆን አንቺ የሆኑ ጥያቄዎች ለምን ይሄ እንዴት ለምን ብለሽ ትጠይቂያለሽ። ዶክተር ዳይት ጋራ ያንን የጠየቅሽን ጥያቄ እስኪገባሽ ድረስ ያስረዳሻል። እሱ አይደለም በሳምንትም በ15 ቀኑም ቼክ አፕ አለሽ። ቼክ አፕ ውጤት አይደለም ይነግርሽ። ቁጭ ብሎ ይሄን ካደረክ እንዴት ነው ያለሽ፣ ይሄን ካደረክ ለውጡ ነው ለምን እንደተለወጠ ታውቂያለሽ። ይሄን አድርገሃል እውነተኛ ባለሙያ ውጤቱን ቀድሞ ይነግርሻል። አንቺ ሰው ነሽ፣ ተጓጓልሽ፣ ተጠብቂያለሽ። የሚቀጥለው እንደዚህ አድርገህ ነው የምትመጣው፣ እንዲህ ትሆናለህ ብሎ ይነግርሻል። ይሄን ካለሽ በቃ ምን ትፈልጊያለሽ? በዛው ልክ ነው። እኔ እንግዲህ ኦልሞስት አሁን ጨረስኩኝ፣ ስድስተኛ ወር ላይ ነኝ ያለሁት። ፐርፌክት ነው ለኔ። በጣም የሚናገረውን ነገር እዛው ለውጡን
እያየሽው ነው በቃ እያየሽው ነው የምትሄጂውና በጣም ልዩ ነው በተለይ ደግሞ ዲሲፕሊን ነው ይጋብዝሻል በቃ አሁን ዋናው ዜጋር ነው ማመን ነው እንድታምኝ ያደርገሻል ከዛም በኋላ ትለወጫለሽ ደሞ የሚሰማሽ ኢትዮጵያ ከመምጣቴ በፊት ወደ አሜሪካም ሄጂ አሜሪካም ለተወሰነ ጊዜ ሰርቻለሁ እዛ በተለይ ላስ ቬጋስ ነው የሰራሁት ለአጭር ጊዜ ከዛ እንደ ወደ ጀርመን ተመለስኩኝ ከዛ ነው ወደ እንግሊዝ ሄድኩት አሁን ከእንግሊዝ ወደዚህ ስመጣ የኛ ማገር ኢትዮጵያም ያ እንደ ታዳጊ ሀገር እድገት ላይ ስንኖር የሚመጡ በሽታዎች አሉ ነው የኛው የውጭዎቹ the western diseases የሚሉት ነው ወይም የምቾት በሽታዎች ወደ ኢትዮጵያም እየሰረጹ እየገቡ ነው በከተሜው ሶማል አስቀድመን በኢትዮጵያም ውስጥ እዚህ ላይ መስራት ካልጀመርን ያ ሌላ እንቅርት ላይ ጆሮ ደግፍ ይሆናል ነው ዋና ይዘቱ ይሄ ነው ያ ያቱም የልብ በሽታ ካንሰር ስኳር የመሳሰሉቱ እየጨመሩ ከመጡ በአገራችን በከተሜው ሰው ሌላ ተላላፊ የምንላቸው በሽታዎች አሉ ተላላፊ በሽታዎች ለኤችአይቪ ኤድስ ቱበርክሎሲስ የመሳሰሉቱ አሁን ደግሞ ተላላፊ ያልሆኑ የምንላቸው እንደ ልብ ካንሰር ስኳር ውፍረትም እንደ በሽታ ነው እና ከተጨመሩ እንቅርት ላይ ጆሮ ደግፍ ይሆናል ስለዚህ አስቀድመን መስራት መጀመር አለብን መከላከል መቻል አለብን የሚል ነው ስለዚህ እዛ ያሉት ውጭ ያሉት ሚዲያዎች እንትን ያላቸው የገረማቸውና በዚህ አርስት እንድናወራ ያፈልጉት ምንድነው ኢትዮጵያ በታዳጊ በድህነት የምትታወቅ ሀገር አይነት ናት እና እንደዚህ በሽታዎች የምቾት በሽታዎች እንዴት እዛ ገቡ ስለዚህ እናወራ ነበር እና እዛ ውስጥ ያመጣሁት አርጉመንት ምንድነው ለምሳሌ ከኢትዮጵያ ከከተሜው ሰው 2% እንኳን ቢሆን የችግር ያለው ይሄን ችግር በጊዜ አድረስ ማረግ አለብን ማውራት አለብን የሚል ነው ልብ በሽታ ካልነ እስከ 90% መከላከል እንችላለን እንዳይከሰት ስኳርም ላይ 80 እስከ 90% ካንሰርም መልካም ዜና ስለ ካንሰር ቢኖር ምንድነው ካንሰርም መከላከል እንችላለን ነው ስለዚህ የኔ ዋና አተኩሮ ወደ ኢትዮጵያ ስመጣ በዚህ ዙሪያ ላይ ለመስራት ነው እነዚህ በሽታዎች የኛን አገር ሰዎች ማጥቃት ሳይጀምሩ በፊት አስቀድመን ማድረግ የሚገባውን እናድርግ ነው በሀገራችን የተለመደ አይደለም ለአኗኗር ዘይቤ መሰጠው ጥንቃቄ የለም ለአመጋገባችን ነው እና በአጭር ጊዜ ውስጥ ነው እኔ ትልቅ ክብደት ያለው ሰው የሆንኩት ማለት ነው እና ከእሱ ጋር ስንገናኝ የዚህን የውፍረት የቦርጭ መዘዝ ወደፊት ሊያመጣ የሚችለው ሆዴን እያሳየኝ ነው ከዚህ በኋላ 25 አይነት የህመም ችግሮችን ያስከትላል በሚል በጽኑ መከረኝ ከዛ በኋላ ተስማማን አንድም እኔ ለወደፊት ከፊቴ ቀድሞ እንዲጠብቀኝ አልፈቅድም ምን ማድረግ አለብኝ አልኩት በዝርዝር ነገረኝ የአመጋገብ ስርዓት መለወጥ እንዳለብኝ እንቅስቃሴ ማድረግ እንዳለብኝ እና በሳይንሳዊ በሆነ መንገድ እነዚህን ነገሮች ማስተካከል እንደሚቻል ነገረኝ ኢሚዲየትሊ ተቀብዬ ወደ ተግባር ገባል 6 ወር ባልበለጠ ጊዜ ነው 20 ኪሎ የቀነስኩት በእርግጠኝነት ከዚህ 6 ወር በኋላ ምናልባትም የህክምናው ሳይንስ ሊያዘው የሚችል ስታንዳርድ ላይ ደርሳለሁ ብዬ አስባለሁና በሀገራችን ይሄ ትልቅ ነገር ነው አንደኛ ታሞ ከመማቀቅ አስቀድሞ መጠንቀቅ ተግባራዊ የሚሆነው በዚህ ሙያ ነው ሁለተኛ የሰዓት ማጥፋት ችግር እንዳይኖር ማለት ብዙ ጊዜ የለመድነው ደም ግፊት ስኳር ወዘተ ሲመጡ እነሱን ያው በህክምና የመከላከል ስራ መሰረት ይሄ ሳይንስ ግን በተጠቃሚ ከመሆን የተነሳ በእርግጠኝነት አፌን ሞልቼ እናገራለሁ አዲስ እይታ ነው የፈጠረልኝ አዲስ ተጠቃሚነት ነው ያደረገው ሪኒው ነው ያደረገኝ ጉልበቴ ጨምሯል አቅሜ ጨምሯል በግር 50 ሜትር አልሄድም ነበር አሁን ግን በቀን እስከ 6 እስከ 7 ኪሎ ሜትር መሄድ እችላለሁ ጊዜ ካለኝ አመጋገቤ ተስተካክሏል ጤናማ ህይወት የተፈጥሮ የአይምሮ የአካላዊና መንፈሳዊ ነገሮች ጥምረት ነው ብሎ የሚያምኑት ዶክተር ዳዊት ከስራ ውጪ በሚኖራቸው ጊዜ የተለያዩ እንቅስቃሴዎችን በማድረግ ያሳልፋሉ ነፃ በመሆንበት ጊዜ የመጀመሪያው ጧት ማደርገው ምንድነው አየሩ ንጹህ ከሆነ ቁምጣና ቲሸርት ነው ማረገው ማለት ነው እና የስፖርት ጫማ አርጌ በእግሬ ብዙ ጓዛለሁ ያ አንዳንድ ጊዜም ጆግ አረጋለሁ ሮጣለሁኝ እና በጣም የምወደው ሌላው ነገር ምንድነው ፀሐይ መሞቅ ነው
የፈረንጆቹ ሰን ቤዚንግ የሚሉት ማለት ነው። ስለዚህ ለአራት ለአምስት ሰዓት ፀሐይ ላይ ልተኛ ይችላል። ከዛ ሌላው በጣም ሞዶ ነገር ማንበብ ነው። እና ሳነብ ደግሞ አብዛኛውን ጊዜ ከሙያ ጋር በተያያዙ ነገሮችና ብዙ ሳይንሳዊ ጥናቶችን ነው የምከታተለው። ጥሩ ሙዚቃ መስማት ወዳለሁ። ጥሩ ሙዚቃ ስንል ሞር ክላሲካል ይሁን ካንትሪ ወዳለሁኝ። ባለኝ ጊዜ ከከተማ መውጣት ፈልጋለሁ። አሸዋ ወይም ሃይቅ ዳር እና ጫካ ውስጥ ነው ብዙ ጊዜ ማሳለፍ እንፈልገው። እንደምታዩ ጊታርም ይዣለሁ፣ ግን በጣም ጎበዝ እንትን ጊታር ተጫዋች አይደለሁም። ግን ለራሴ የሚሆን ያው ትንሽ ትንሽ እጫወታለሁ። ህይወቴ ሶስት ሴት ልጆች እና አንድ ወንድ ልጅ አለኝ። ሁለቱ በአሁኑ ጊዜ የመጀመሪያ ሁለቱ አሜሪካ ነው ያሉት። ሴቷ ሲያትል ናት፣ ወንዱ ኤሌ ነው። ሁለቱ ትናንሾቹ ደግሞ ቲኔጀሮች ናቸው። እነሱ እንግሊዝ ሀገር ነው ያሉት። አንድ ሰው በዚች ምድር ላይ ሲኖር የሆነ አላማ፣ ራዕይ፣ ፐርፐዝ ያስፈልጋል። አይደለም የምንኖርበት ምክንያት ያስፈልጋል። ህይወት ጨዋታ አይደለም። ተወልደን የሆነ አመት ኖረን መሞት አይደለም። ከዛ በላይ ነው። ፐርፐዝ አለ፣ አላማ አለ። መድረስ የምንፈልገው ቦታ ለመድረስ የሚቻልን ማድረግ አለብን ነው። ዋናው ደግሞ ስለ እኔ ሳይሆን ሌሎቹ የምናደርገው ነገር ነው። አይደለም እውነተኛ ደስታ ማለት ሌሎቹን ማገልገል ነው፣ ሌሎቹ መኖር ነው። ስለዚህ ነው ጤነኛ አስተሳሰብም፣ ጤነኛ አመለካከትም፣ ጤነኛ የአኗኗር ዘይቤም ሁሉ አንድ ላይ ሆኖ አይ ቲንክ ለሀገርም ለወገንም ለዜጋም እውነተኛ ፍሬ ሊያስገኙ ይችላሉ ብዬ አምናለሁ። ከውጭ ሀገር ወደ ኢትዮጵያ ስመጣ በመጀመሪያ እንደጠቀስኩት ቦሌ ዌልነስ ሴንተር የሚል ተቋም አነስ ያለች ነበር የጀመርነው። ከዛ ወደ ሻላ ዌልነስ ሴንተር አሳደግ ነው። አሁን ደግሞ ዋናው ራዕያችንና ፍላጎታችን ምንድን ነው? እንደ ፈጣሪ ፈቃድ ተለቅ ያለ ተቋም ጀምረን እዛ ውስጥ ሰዎች መጥተው ለምሳሌ 10 ቀን ሊሆን ይችላል፣ 20 ቀን፣ 30 ቀን ተቀምጠው አስፈላጊ የሆነ ተፈጥሯዊ ሕክምና ተደርጎላቸው በተለይ ከአኗኗር ዘይቤ ጋር የተያዘ የሚያስፈልገው ሪክሬሽን የመዝናኛ ቦታ ኖሯቸው ትምህርታዊ ገለጻ እየተሰጣቸው እዛው እየበሉ እያረፉ በተፈጥሮ መንገድ እየታከሙ የሚድኑበትና አካላቸውን ወይም ጤናቸውን የሚንከባከቡበትን አይነት ተቋም መጀመር ነው የምንፈልገው። ይሄኛው ፈረንጆቹ ይሄ ላይፍ ስታይል ሴንተር የሚሉት ነው። ያው የምንተነፍሰው አየር፣ ፀሐይ ብርሃኑ፣ የምንጠጣው ውሃ፣ ምግብ ከነዚህ የበለጠ ወይም ደግሞ ጤነኛ አስተሳሰብ ከነዚህ ነገሮች የበለጠ ፈውስ ምድር ላይ የለም። ምንም አይነት መድኃኒት ከነዚህ ጋር ሊስተካከል አይችልም። ስለዚህ ዋና መልእክቴ ጤነኛ እናስብ፣ ጤነኛ ኑሮ እንኑር፣ በተቻለ መጠን እንዋደድ፣ እንፋቀር። ያ ዞሮ ዞሮ የህይወት ትርጉሙ ይሄ ነው።